superstars. She pulled my hair, put my lipstick on, in a glass of her boudoir. There's nothing wrong with loving who you are, she said, 'cause you're... ይሄ 10,000 ሴቶችን የሚያሰባስብ ብቸኛው መድረክ ነው። እኔ በታሪክም አላነበኩም። ሴቶች ሩጫ በጣም ሊበሬቲንግ ነው። ብዙ ሴቶች ይሳተፋሉ፣ በቤት ያሉ፣ በትምህርት ያሉ፣ በስራ ያሉና የሆነ ኢምፓወሪንግ ነው። ልክ የምንለው የሴቶችን ማብቃት የሚለውን ነገር የምንገልጽበት ነው። Everybody was so cheerful and singing and it was really enjoyable. Definitely we'll do it again. Don't be a drag, just be a queen. Don't be a drag, just be a queen. Don't be a drag, just be a queen. Give yourself prudence and love your friends. Subway can rejoice the truth. In the religion of the insecure. ይህን ሩጫ ስሩት 10ኛ ዓመቴ ነው። ህፃን ሆነን ነው የጀመርነው። እስካሁን ድረስ እየሮጥን ነው። በጣም እድለኞች ነን። ደስ ብሎናል። Awesome, but I'm decimal number, right? I'm better. በግል እምነቴም ሆነ አሁን በአገር አቀፍም ባለም አቀፍም ደረጃ የሚታመነው ነገር ሴቶች ካልተሳተፉ ዘላቂ ልማት አይገኝም። ግን ከዛም ይበልጥ ነው የሴቶችን ብርታት የሴቶችን ጉብዝና ሃርነስ ማድረግ ከተቻለ እቺ ሀገር ገና የላቀ ደረጃ ላይ ትደርሳለች ብዬ አምናለሁ። ማለት ይሄ ያው ተምሳሌት የተባለው አባባል ለኔ ያው እንደ ኃላፊነት ነው የምቆጥረው። እቴጌ ጣይቱ የመሳሰሉ ሴቶች ከኔ በፊት ስለነበሩ ነው እኔ ዛሬ ደፍሬ ያለው ታደል። እነሱም ደግሞ እኛ በጠረግነው የበለጠ እንዲደፍሩ፣ እንዲበረታቱ፣ እንዲበቁ። እንግዲህ እኛም ደከመን ሳንል ደግሞ ሌሎች ከኛ ጋር ከኛ ጎን በማሰለፍ ሩጫውን መቀጠል አለብን። እኛ ጥሬ እቃዎቹ ነን፣ ምርቶቹ ደግሞ እንዳልነ እነዚህ ጋር የምታያቸው የሚያማምሩት ሴቶች ናቸው። እና ይሄ ሩጫ የተምሳሌት ማሽን ነው። በጣም ደስ ብሎኛል። በአመት አንድ ቀን ወንዶች ድራሻቸው ጠፍቶ በየአመቱ የተባረከ የተቀደሰ በሰላም በሁሉም ነገር እንዲያረግልን ምኞቴ ነው። እግዚአብሔር ይባርካችሁ ይጠብቃችሁ። የብቃትና የጥንካሬ ሩጫ ሊበሬቲንግ ህብረት ውበት ነው ማለት የሴት ውበት ነጻነት። ኡፍ የሴቶች የደስታ ቀን ነው። ደስ ብሎኛል። ኮምቢኔሽን ኦፍ ብዙ ሴቶች በጣም ደስ ይላል።